አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችን የኢየሱስ ክርስቶስን ረድኤት አጋዥ አድርገን የጌታችን የኢየሱስ ክርስቶስ ሰማዕቱ ቅዱስ ጊዮርጊስ የፈጸመውን ድንቅ ረቂቅ የሆነውን የገድሉን ዜና እንዲሁም ከተወለደበት ለሰማትነት እስከወጣበት ጊዜ ድረስ በአባቱና በእናቱ ሀገር በሀገሩም ሁሉ ያደረገውን ታምራት እንጽፋለን ጸሎቱ በረከቱ ከአገልጋዮቹ ሁላችንም ከህዝበ ክርስቲያን ከሀገራችን ጋር ለዘላለሙ ይኑር አሜን የእግዚአብሔር ልጆች የክርስቲያን ወገኖች ሆይ የየብስና የባህር ፀሐይ የተርሴስና የቤሩት ኮከብ የፋርስና የልዳ ፀሐይ ስለ ጌታችን ስለ ኢየሱስ ክርስቶስ ሰማት የሆነውን የቅዱስ ጊዮርጊስን ጥንተ ሙላዱን እንንገራችሁ ስሙ የገላትያ አውራጃ የምትሆን በእንቆራ አገር ኤጲስቆጶስነት የተሾመው አባ ቴዎዶጦስ መያዝያ በሚባል ወር በ23 ቀን ሰማትነቱን የፈጸመውን የሀያሉን የቅዱስ ጊዮርጊስን ገድ ለማስረዳት ደግሞም ትውልዱን የአባቱንና የእናቱን አገር የወገኑን ደግነት የተጋለውን ጽናት ስለ እርሷ መከራ የተቀበልላት መንግሥተ ሰማያትን ማግኘቱን በየሀገሩ በየመንደሩ በጌታችን በኢየሱስ ክርስቶስ ስም ተአምራትና ድንቅ ድንቅ ስራ ሲሰራ መኖሩን ለመግለጥ የደረሰው ድርሳን ይህ ነው ይህ የቅዱስ ጊዮርጊስን የገሉን ዜና የተናገረው አባታችን ቅዱስ ቲዎዶጦስ ስለ ቀናች ሃይማኖት በኒቅያ ከተሰበሰቡት ከሶስት መቶ አስራ ስምንት አባቶቻችን አንዱ ነው እግዚአብሔርን የሚወድ ንጉሥ ቲዎዶሲዮስም በእግዚአብሔር ቸርነት ለሃያሉ ለቅዱስ ጊዮርጊስ ስለተሰጠው ክብር የአያትን ታላቅ ራእይ ይናገር ነበር ክርስቶሳውያን ወንድሞቻችን ሆይ የከበረ በብዙ የተጋደለ የሰማታት አለቃቸው ሀያል ጽኑ የሚሆን ዛሬ የሞቱን መታሰቢያ የምናከብርለት የሰማቱን የቅዱስ ጊዮርጊስን ብዙ ገሉ ነገራቸው ነግራቸው ይገባናል መድኃኒት የምትሆን የክርስቶስ የመከራው ተካፋይ ለመሆን ይጠራ ዘንድ በስጋውም የክርስቶስን መከራ ይቀበል ዘንድ የአምላክ ፍቅር በልቦናው በነደደችበት ጊዜ ፈሪያ እግዚአብሔርም በሰውነቱ ባደረች ጊዜ በንጹህ ልብ በታላቅ ትግስት በብዙ ትጋት የክርስቶስን መከራ መስቀሉን ይሸከም ዘንድ ስለተዘጋጀላት ጸናች ሃይማኖቱ በሰው ዘንድ የተወደደ በእግዚአብሔር ዘንድ የተመረጠ ሆኖ የተገኘ እርሱ ነው እግዚአብሔርን ለማገልገል ስለ አንድ ቅንጣት 30 60 መቶ እጥፍ ክብር የምታሰጥ ፍሬ ሃይማኖት ይህች ናት እርሱ በፈቃዱ ብቻ ብዙ ገንዘቡን ወንዶችና ሴቶችን አገልጋዮችን ያለውን ሀብቱን ተላ ደስታውን ሁሉ ንቆ በህገ ልቦና የአምላኩን ቃል ሰምቶ መስቀሉን ተሸክሞ ጌታውን ኢየሱስ ክርስቶስን ተከትሎታልና ስለዚህ ቁርጥ ቃል በመናገር ኢየሱስ ክርስቶስ ካንተ በፊት ከነበሩ ካንተም በኋላ እስከ አለም ፍጻሜ ከሚነሱ ሰማታት ሁሉ የሚመስል የለም ያለው ይህ ቅዱስ ጊዮርጊስ በቅን አዛዥነቱ ደግ ክብርን ከእግዚአብሔር አገኘ እርሱም በመንፈስ ቅዱስ ፍቅር የበረታ ነው ለነፍሳችን ጥቅም የሚሆኑትን ብዙ ምግባራት ለመፈጸም ሁልጊዜ በትጋት ቱርፋትን ይሰራ ነበር ይልቁንም እግዚአብሔር የሚወደውን ይሰራ ነበር ነፍስን ከሚጎዱ ሀሳቦች ሁሉ እየራቀ የዚህን አለም ከንቱ ስራዎች ከማየት ተለይቶ ዘወትር እግዚአብሔርን ያገለግል ነበር እነዚህም የዓለም ስራዎች ፈጥነው የሚያልፉ የሚጠፉ ናቸው ስለዚህም ይህ ሀያል ሰማት ብፁ ጳውሎስ ከዓለም ተለይታችሁ ከክርስቶስ ጋር ከሆናችሁ ምድራዊውን ያደለ በአበሪና ያለው ክርስቶስ ያለበትን ሰማያዊን አገር ሹ ፈልጉ ያለውን አስቦ ሰማያዊ ስራን መረጠ ይህ የከበረ የተመረጠ በእውነት ንጹህ የሆነ ሀያል ቅዱስ ጊዮርጊስ የአባቱን ሹመት የእናቱን የወገኑን ታላቅነት የመስፍንነቱን ክብር አልፈለገም ክብሩንም ቢሆን እኛ ሀጣን አለምን ብዕሉንም እንወዳለን በመጨረሻ ከምናገኘው ክብርም እንምርጣታለን እርሱን ግን የስጋ ጉልምስና እናላሸነፈችውም ይህ መንፈሳዊ ጀግና የጸድቅ ፀሐይ ሀያል ጊዮርጊስ በልቦናው ምርምሮ ህሊናውን ገዛ ሰማያዊ ተስፋውን መረጠ ስለዚህ የምድር ነገስታት ያዘጋጁለትን አክሊልና የሚገባውን ክብር እንደ ጉድፍ ወደ ኋላ ጣላቸው የስጋ ፈቃድ አላሸነፈችውም ከወርቁ ከጨርቁ በማንኛውም ፍቅር አልተሳሳተም ነፍሱም አምልኮት እግዚአብሔርን የቀነ ሐሳቡን ፍጹም ሃይማኖቱን እግዚአብሔርን ለማገልገል የጀመረውን ገድሉን ለመተው አላዘነበለችም የእግዚአብሔር ቸርነት ትረዳው ነበርና ፈሪያ እግዚአብሔርም ትጠብቀው ነበርና በስራው ሁሉ እንዳይሰነካከል እግዚአብሔር እንደ ጽኑ አምባ ይጠብቀው ነበር كذبوا على نجاستاتو تملسو የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን ከሞት እንዴት ተነሳ አሉት ቅዱስ ጊዮርጊስን መልሶ ስለ አለዚያማ ስለ ፈጣሬ ስለ ኢየሱስ ክርስቶስ ስም ይህን መከራ እንዴት እቀበል ነበር ከእነርሱም ጠራቅሌስ የተባለው ንጉሥ መልሶ ቅዱስ ጊዮርጊስን ጊዮርጊስ ሆይ በክፍል በክፍል ተቆርጠህ በእሳት አቃጥለውህ ከመሬት ውስጥ ከነብረት ምጣዱ ከተቀበርክ በኋላ እንዴት እንደተነሳ ሳስብ እኔ ያደንቃለሁ አሁንም በአምላክህ ላምን ወዳለሁ ግን ደርቀው የነበሩት ወንበሮች ስለመለምለማቸው በውኑ ይህን ስራ የአንተ አምላኮች ወይም የእኛ አምላኮች ሰርተውት እንደሆነ አላወቅንም ነገር ግን በዚች ቦታ ከሞቱ ብዙ ዘመን የሆናቸው የሙታን አጽሞች አሉባቸው ከደንጋያ የተወቀሩ ሳጥኖች አሉ እንግዲህ አንተ ወደ ፈጣሪ አለህ እነዚህን ሙታን ብታስነሳቸው እኔ በአንተ አምላክ አምናለሁ አለው ሀያሉ ቅዱስ ጊዮርጊስም መልሶ ንጉሱን ለኔስ ቅንጣት ያል ሃይማኖት ካላችሁ ይህን ተራራ ከዚህ ፈልሰህ ወደ ሌላ ሄድ ብትሉት እንዳላችሁት ይሆናል የሚሳናችሁም የለም ብሎ የሚያበስር የወንጌል ቃላለኝ ሁላችሁንም እሳት ይበላችኋል እንጂ አንተ እንዳታመን አውቃለሁ ነገር ግን እዚህ ስለ ቆሙት ህዝብ እኔ ይህን አደርጋለሁ የጌታዬ የኢየሱስም ክብር ይገለጣል አሁንም አንተ ከምትወደው ጋር ተነሳና ሳጥኑን ክፈቱ በዚህ ጉባኤ ፊትም በእውነት የሚያድን የፈጣሪ ስም ብቻ እንደሆነ ይገለጥ ዘንድ ይቅርባይ ሰው ወዳጅ አምላኬም ይመሰገን ዘንድ በውስ ቸው ያለውን የሙታንን አጽምት አምጡ አለው ንጉሱ ጠራቅሊስ ዱዲያኖስ ና የግብፅ ንጉስ ዲዮናሲዮስ ተነስተው ሳጥኑን ከፈቱ የሙታኑንም አጽምት አመጡ አፈር ትቢያ ሆነው አገኟቸው ቅዱሱንም እነሆ የሙታን አጽምት እንዳልነበሩ ሆነዋል ከዘመን ብዛት የተነሳ አፈር ትቢያ ሆነዋል አሉት ቅዱስ ጊዮርጊስም ትቢያውን አምጡ አላቸው ያን ጊዜም ሶስቱ ነገስታት አሽከሮቻቸው ያገኙትን የሙታን አጽምት ትቢያ እንዲሸከሙ አዘዟቸው አመተው በቅዱስ ጊዮርጊስ ፊት አስቀምጡት ብፁ ሀያሉ ጊዮርጊስ ግን ፊቱን ወደ ምስራቅ መልሶ በጉልበቱ ተንበርክኮ ሰገደ ከዚህ በኋላ አንገቱን ወደ ሰማይ አቅንቶ አቤቱ ወደ አንተ የሚጮኸውን የባሪያ ልመና ስማ ድል አድራጊ የማትሻር ንጉሠ ነገሥት የማጠፋ መብራት የዘላለም ብርሃን አንተ ንጠራለሁ ጌታዬ ሰማይን እንደ ድንኳን የዘረጋኸው በሦስትነት ምድርን ያጸናሃት ፈጣሬ አንተ ንጠራለሁ ፈጣሬ ሁልጊዜም የለመንኩን ስጠኝ አሳበ ክፉ ለሆነ ለዱዲያኖስ ከእርሱ ጋራም ላሉት ለሰባ ነገስት ለብዙ ህዝብ ነፋሳትን የምታዝ ባህርን የገሰስክ ተራሮችን ኮረብቶችን በየመጠናቸው የፈጠርክ የበደሉ መላእክትን ወደ ሲኦል ጥልቅ ውድጓድ የጣልካቸው ትቢተኛውን ንጉሥ ከሰው ለይተ ያሳደድከው ሰባት ዓመትም እስኪያልፍበት ከአራዊት ጋር ያኖርከው አንተ በእውነት የባህር አምላክ እንደ ሆንክ እስኪያውቅ ድረስ አርያውን ከሰው የለወጥከው አኬስትን በምድረ በዳ የወሰንካቸው ይህን ሁሉ የምታደርግ እግዚአብሔር አምላክ አንተ ብቻ እንደሆንክ ግለጥ አቤቱ አምላኬ ሆይ ድርቁን ሁሉ የፈጠርክ ጠፍተው እንዲቀሩም ያላደረግክ አንተ አንተ ስለ ሁሉም ታስባለህና ኃይል ምስጋና ለዘላለሙ ለአንተ ይሁን አሜን ጸሎቱንም ጨርሶ አሜን ባለ ጊዜ ሰማይ ጨለመ ጥልቅ ትልቅ ንጹህ ውጥታ መብረቅ ነጎድጓድ ሆነ አፈር ትቢያ በነበሩት አእፅምትም ህይወት አደረባቸው ከመሬትነታቸውም ተነሱ አምስት ወንዶች ዘጠኝ ሴቶች ሶስት ህጻናት ናቸው ስለ ታምራት ነገስታቱንና ነገሥታቱንና ጋር የነበሩትን ህዝብ ታላቅ ፍርሃት ያዛቸው ሁሉም ይንቀጠቀጡ ነበር ጀምር ንጉሱ አትናሲያም በቅዱስ ጊዮርጊስ ጸሎት የተደረገውን ይህም ታላቅ ታምራት ባየ ከተነሱት ሙታን መካከል አንዱን ጠራው ስምህ ነው አለው ከሞት የተነሳው ያሰውም ስሜ አውራስ ነው አለው ንጉሱም መልሶ ከሞት ስንት ዓመት ነው ሞቱም 430 ዓመት ነው አለው በዚህ ዓለም በነበር ጊዜ ስክርሶስ ክርስቶስ በዘመንህ ወደዚህ ዓለም መጥቶ ነበር አለው አልመጣም አለው እንኪያ ያን ጊዜ ከአማልክት ማንን ታመልክ ነበር አለው ያም ከሞት የተነሳው ሰው የማያይ የማይሰማ የማይናገር ነፍስ የሌለው ጣዖት አመልክ ነበር ይኸውም አጵሎን ነው ከስጋይም በተለየው ጊዜ ያለ ምህረት ወደሚበላው በሲኦል ጥልቁ ጉድጓድ ወዳለው ወደ ጨለማና ወደ እሳት ባህር አወረዱኝ በዚያም ውስ ሳለሁ 430 ዓመት ሙሉ እኔ በሚያስጨንቀው ፍላት ውስጥ ነበርኩ አፕሎን ጣወትም ከኔ ጋር ነበረ ይልቁንም እርሱ አንተ ጎስቋላ አወከኝን ነፍስ የሌለኝ ጣወት ነኝ እንጂ እኔ አምላክ አይደለሁም ፈጣሪህን እግዚአብሔርን ትተህ ለምለስ የጣን ሰገድግ ስለ ስራህም ከኔ ጋር ለዘላለም ቅጣትን ትቀበላለህ እያለ ያሰቃየ ነበር ከጥቂት ቀን በኋላ ሕያው እግዚአብሔር ኢየሱስ ክርስቶስ ወደ ሲኦል ወረደ የብርሃን መስቀል በፊቱ ይሄድ ነበረ በሲኦልም አበራ ምርከኞቹንም ሁሉ ከእርሱ አወጣ በእኛና በሲኦል ላይ የተሸወ መላእክት ተቀበሉን ፍጥረቱን ሁሉ የፈጠረ እግዚአብሔርን ስላላመለካችሁት ፍዳችሁ ልትቀበሉ ይገባችሁ ነበር ኃጢአታችሁን ተናገሩ አሉን ንጉሥ ወይ ስማ ልንገርህ በተሰቀለው በክርስቶስ ያመነ ሰው ሁሉ ኃጢአት ቢሰራ ከስጋው በተለየ ጊዜ ወደ ሲኦል ያወርዱታል በእለተ ሰንበት ግን ያሳርፉታል ጣዖት የምናመልክ እኛን ግን አንድ ሰዓት እንኳን አያሳርፉንም ስላልተጠመቅን በተሰቀለው በክርስቶስ ስላላምን በተሰቀለው በክርስቶስ በክብር ባለቤት ለማያምን ሰው እንሆ አይራሩለትም አለው ነገስታቱም ህዝቡም ሁሉ ይህም በሰሙ ጊዜ ተደነቁ ንጉሱ ዱዲያኖስም ሞቱን አንተ በዚህ ነገር ተጠንቀቅ አንተ ከሞት ከ430 ዓመት ስለሆነህ ከዘመን ብዛት የተነሳ ልብህ እንደሳተ በገና ነው አምላክ በሀጵሎን ስም አሁንም ለታላቁ አምላክ ለሀጵሎን ትሰግድ ዘንድ ከሙታን ከተነሱ ከወንድሞች ጋር ና አለው ኢዮአስም መልሶ አንተርጉም አንተ ርኩስ ውሻ ነህ አጵሎንም እንደ አንተ እርኩስ ነው አለው ከዚህ በኋላ ወደ ቅዱስ ጊዮርጊስ ተመለከተና ከግሩ በታች ሰገደ እውነተኛው ብርሃን ከእነርሱ ጋር ወደ ኢየሩሳሌም ሰማያዊት ትሄድ ዘንድ በፍጹም የሰማይ መላእክት ሊቀበሉ የሚጠባበቁ የጌታችን የኢየሱስ ክርስቶስ ወዳጅ ጌታዬ ሀያሉ ቅዱስ ጊዮርጊስ ወይ እዘንልን እኔና ጓደኞቼ እስከዚህ ቀን ድረስ በገሃንም ስንሰቃይ ኖረናልና እና አሁንም ከመቃብር ከሲኦል የወጣ ነው ባንተ ጸሎት ነው አሁንም ለእኛ ምረትን አድርግልን የክርስቶስን ጥምቀት ማዕተብ ስጠን በጌታችን በኢየሱስ ክርስቶስ ስም እናምናለን ወደ ወጣ ያለንበት ወደ ለመሳት ዳግም እንዳይመልሰን ወደ እግዚአብሔር እንድትጸልይልን እንማልድሃለን አለው ቅዱስ ጊዮርጊስም የሃይማኖታቸውን ጽናት ባየ ጊዜ በእግሩ ምድሩ እንድረገጠው እጅግ ብሩ የሆነ ውሃ ፈለቀ ሁሉም በያዕቆብ ሐዋርያ እጅ የክርስትና ጥምቀት ተቀበሉ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው ከዚህ በኋላ ቅዱስ ጊዮርጊስ የህያው እግዚአብሔር ልጅ ኢየሱስ ክርስቶስ ጻድቃንን በሚያስነሳበት ቀን እስኪያስነሳችሁ ድረስ ሂዱ ረፉ አላቸው ምድሩ እንድረገጠው በአማላጅነቱም ወደ ተድላገነት አስገባ ቸው ዳግመኛም ያያቸው የለም ንጉሱ ዱንያኖስ አንጋጦ አንድ ሰዓት ከቆየ በኋላ ከእርሱ ጋር ወደ ነበሩት ወደ ሰባው ነገስት ተመልሶ ጊዮርጊስ ስራውን አልተወም አላልኳችሁምን አጋንንት ስራዩን አልተወም ምን አጋንንት ሰው መስለው በፊታችን እንዲታዩ አድርጎ ሙት አስነሳው ሂለናል አለ ከዚህ በኋላ ነገስታቱ እርስ በርሳቸው በዚህ አስማተኛ ላይ ምን እናድርግ ይሆን በዚህ በገሊላውያን ወገን ምን እንደምናደርግ እኛ እናውቅም ተባባሉ እንደዚሁም ከምድር ላይ ጥለው በሾህም በትሮች እንዲገርፉ ታዘዙ ደሙም በምድር ላይ እንደ ፈሰሰ ያ መሳሀቲ ሄዶ አገሩን ዙሩ በድህነቷ የሚመስላት የሌለ ድሃ ሴት ፈልጉ ከሚያዩዋት ከሚያዩት ሰዎች ለይታችሁ ከዚያ እሰሩት አለ ቅዱስ ጊዮርጊስን ወደዚያች ሴት ቤት እንዲያመጡት አዘዘና ከዚያ አሰሩት በማግስቱን ቅዱስ ጊዮርጊስ ተነሳ ሰውነቱንም ተፈውሶ አገኘው ቤቱም ሁለንተናው ይበራ ነበር በቤት ውስጥ ከእርሱ ጋር የነበሩ ጭፍሮች ግን ብርሃኑን ባየው ጊዜ በግንባራቸው ወደቁ ጌታችንም ሰረገላውን ቅዱስ ጊዮርጊስ ባለበት ቤት ላይ አደረገ ሊቀ መላእክት ሰላት ያልንም ቅዱስ ጊዮርጊስን እንዲያገለግለው አዘዘለት ሀይሉንም አሳደረበት በፍጹም ምስጋናም ወደ ሰማይ አረገ ቅዱስ ጊዮርጊስም ጭፍሮቹን እጅእጃቸውን ይዞ አስነሳቸው አረጋጋቸውና በሰላም ወደ ቤታቸው እንዲሄዱ አሰናበታቸው እርሱ ግን በድሃይቱ ቤት ተቀመጠ እነሆ ስድስት ቀን ሆኖኛል ምናምን እህል አልቀመስኩም እኔ የረቦኛልና እባክሽ እንጀራ ስጭኝ አላት ድሃይቱ ሴትም መልሳ ጌታዬ ይቅር በለኝ እንጀራ በቤት የለም አለችው ቅዱስ ጊዮርጊስም እንዲህ ቁራሽ እንጀራ በቤትሽ እስክታጭ ድረስ ከአማልክት ማንን ታመልክ ያለሽ አላት እርሷም ታላላቆችን አማልክት አፕሎንን ብሪያፍሊስን አመልካለሁ አለችው በቤትሽ እህል እንዳይኖር ከእግዚአብሔር የእውነት ፍርድ ተፈርዷል አላት በልቧም እንሆ ይህን እንግዳ ሰው ሳየው የእግዚአብሔር መልአክ ይመስላል እኔ ወጥቼ ከጌቶቼ ከጎረቤቶቼ ለዚህ ለተቀደሰ ለእግዚአብሔር ሰው እንጀራ ፈልጋለሁ ሰምቻለሁ በእርሱ ምክንያት የቅርታን ቸርነትን አገኝ እንደሆነ እርሱ ቢበላ እኔም እበላለሁ ልጅ የሚበላ ላለች ከቤቷም በወጣች ጊዜ አንገቷን ወደ ሰማይ ቅንታ አቤቱ ሰማይን የዘረጋው ያጸናው በከዋክብት የሚያስጌጠው ተራሮችን መጥኖ መጥኖ የፈጠረ በሰው ባህሪ ካሃዲነቱን የገለጠ ፍጥረቱን ለማዳን በመስቀል መሰቀልን የወደደ በነቢያት የተገለጠ እንዲያመሰግኑትም መንፈሰ ረዴቱን ያሳደረባቸው ቸርነቱ የማይነገር ብርሃኑ በዓለም ላይ እንዲገለጥ ያደረገ ምድርን በኋላ ያጸናት የዚህ ጻድቅ ሰው ፈጣሪ አቤቱ እያለች እየጮሆች አለቀሰች ይህንም ብላድሃይቱ ሴት ወደ ቤቷ ተመለሰች የክርስቶስ ባሪያ ጊዮርጊስ ግን ታስሮ ተቀምጦ ነበር ፊቱም እጅግ ያበራ ነበር ቅዱስ ጊዮርጊስ ጀርባውን ከአምዱ ጋር አስጠግቶት ነበር የቅዱስ ጊዮርጊስም ጀርባው ከቆመው ምሰሶ ጋር በተጠጋ ጊዜ በቀለ ስር ሰደደ ለመለመ ታላቅ ዛፍ ሆነ ቅርንጫፉም ከሴቲቱ ቤት በላይ ወጣ ከሀገሪቱ ቅጽር በላይ በአስራአምስት ክንድ ከፍ ከፍ አለ እነሆ ሊቀ መላእክት ሚካኤል ከሰማይ ወረደ ምግቡንም አመጣለት ቅዱስ ጊዮርጊስ ካመጣለት ምግብ ከበላ በኋላ ሰማያዊውን ምግብ ከሴቲቱ መሶብ ላይ አደረገ መሶቡም ነጭ እንጀራ መላበት ቤቷም ተባረከ መልካሙን ሁሉ ነገር እንደ ነገስታት ቤት ሞላ ያቺ ሴትም ወደ ቤት ገብታ የቅዱስ ጊዮርጊስ ፊቱ እንደ ፀሐይ ሲያበራ ባየች ጊዜ ዳግመኛ እንጀራውንና በቤቷ የመላውን መልካሙን ነገር ሁሉ ያደገውንም እንጨት ባየች ጊዜ ፈራች ደነገጠች ከግሩን በታች ወደቀች በልቧም እኔስ የገሊላውያን አምላክ ሰው መስሎ ወደ እኔ ወደ ምስኪኒቱ ቤት ገብቷል ድሃይነቴንም ወይም ድህነቴንም አይቶ ረዳኝ ይላለው አለች ከዚህ በኋላ ፈጠና ጌታ ይራራልኝ ብላ ከጉር በታይ ሰገደች ቅዱስ ጊዮርጊስም መልሶ አንቺ ሴት ተነሽ እኔ የእርሱ ባሪያ ነኝ እንጂ የገሊላውያን አምላክ አይደለሁም አላት ሴቲቱ መልሳ የአምላክ ባሪያ ከሆን ክስ እኔ ባሪያህም ሞገስ አግኝቼ እንደሆነ የምነግርህን ስማኝ ጌታዬ በፊትህ አንድ ነገር ልናገር አለችው ሀያሉ ቅዱስ ጊዮርጊስም በይተናገሪ አላት ጌታዬ አራት ዓመት የሆነው ልጄ ዲዳ ደንቆሮ እውር አንካሳ ነው ለጎረቤቶች እንኳ ላሳየው አፍራለሁ እኔ እርሱን ጸንሼ አራት ወር ሆኖኝ አባቱ ሞተ ከወለድኩት ጀምሮ ማንም እንዲያየው አላደረግኩም አቤቱ ይቅርታት አድርግልኝ እንደሆነስ ልጅን ፈውስልኝ እኔ በአምላክ አምናለሁ አለችው ቅዱስ ጊዮርጊስም የእግዚአብሔር ቸርነት ዛሬ ይደረግልሽ ህፃኑን ወደዚህ አምጫው አላት ከዚህ በኋላ ህፃኑን አምታ በቅዱስ ጊዮርጊስ አጠገብ አስቀመጠችው ቅዱሱም ቸል አላለም ፊቱን ወደ ምስራቅ መልሶ ወደ እግዚአብሔር ጸለይ እንጂ ህፃኑም በፊቱ ነበር ጨርሶ አሜን ባለ ጊዜ በሕፃኑ አይኖች ላይ አማተበ በፊቱም እፍ አለበት ፍም መስሎ እንደ ድንጋይ ተፈንቅሎ ከአይኖቹ ላይ ወደቀ ያን ጊዜም አየ ሴቲቱም ደግሞ በጆሮ እንዲሰማ በቱም እንዲናገር በእግሩም እንዲሄድ ቸርነትህ ፍጹም ትሁንለት አለችው ቅዱስ ጊዮርጊስ መልሶ በዚህ ጊዜ ያገኘው ጸጋ ይበቀዋል እኔ ከአንቺ እርሱን እስከምሻበት ድረስ ጠብቂ እኔ በጠራሁት ጊዜ ይሰማል ይሄዳል ይናገራል ቃሌንም ይፈጽማል ያገለግለኛል አላት ሴቲቱ ግን ቃል ትመልስለት አልደፈረችም የመላ እግዚአብሔር ፊት የመሰለ ፊቱን ታይ ነበርና ያን ጊዜም ከሀዲያኑ ሰባ ነገሥት ወጥተው በሀገሪቱ አደባባይ ተዘዋወሩ የአማልክቶቻቸውን ቤት የበረበሩትን መርምረው ፈረዱባቸው ሲዛወሩም ንጉሱ ዱዲያኖስ ከሰማቶ ከቅዱስ ጊዮርጊስ ትዕግስት የተነሳ በእግዚአብሔር ቸርነት የለመለመችውን ደረቅ እንጨት ከሀገሪቱም ቅጽር በላይ 15 ክንድ ከፍ ብላ አይቶ ተደነቀ ንጉስ ዱዲያኖስም ከእርሱ ጋር የሄዱ ለነበሩ ነገስታት በዚች ቦታ ስለ ስለለመለመችውና ከፍ ከፍ ስላለችው ታላቅ ዛፍ ዛሬ በዚች ሀገር የምናየው ይህ ድንቅ ነገር ምንድን አለ ይህች ታምራት እኮ ጊዮርጊስ የተደረገች ናት አሉት ከዚህም በኋላ ሰፈሩት 15 ክንድ ሆነ ቅዱስ ጊዮርጊስ ስላደረገው ታምራት አደነቁ በዚች ቤት ውስጥ ማናለ አለ በዚች ድሃ ሴት ቤት ውስጥ ቅዱስ ጊዮርጊስ እንዳለ ነገሩት ከሃዲው ዱዲያኖስም ያሰርነው ነው ያዝናል ብለን አልነበረም እንዲህ ደስ ብሎ ታያችሁትን አለ ያን ጊዜም ንጉሱ ተቆጥቶ ቅዱስ ጊዮርጊስን እየጎተቱ ራስ ራሱን እየቀጠቀጡ ሀያ ጎልማሶች በአራት በአራት ተከፍለው ሰውነቱን ሁሉ በደረቀ ቁርዝ እየገረፉ ወደ እርሱ እንዲያመጡ ታዘዘ ስጋውም እየተቆራረጠ በምድር ላይ ወደቀ ደሙን በአፍንጫው እንደውሃ ፈሰሰ የነደደ እሳትም ማመጥተው ጎንና ጎኑን እንዲተኩሱ ታዘዘ ጎንና ጎኑ እስኪያር ድረስ በነደደ እሳት ቀጥሉት ዳግመኛም እስከ ጆሮ የሚያጠልቅና ፊቱን የሚሸፍን የብረት ድስት ሰርተው በራሱ ላይ እንዲደፉበትና በዚያ ላይ እሳት እንዲያነዱበት አዘዘ እንዲሁም አደረጉበት ዳግመኛም የአካሃድ ንጉስ ግንድ አመጥተው ጊዮርጊስን በግንዱ ላይ አጋድመው ከግንዱ ጋር በሶስት ችንካር እንዲቸነክሩ ታዘዘ በላዩም ላይ ዝፍት ተይ አፍስሰው እሳት እንዲያነዱበት አዘዘ ሀያሉ ሰማት ቅዱስ ጊዮርጊስ ግን አንድም ቃል አልመለሰም ልቡም በሰማይ ካሉ ከሰማያውያን መላእክት ጋር ነበረ ከዚህም በኋላ እንደ መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ላይ አውጥተው ሰውነቱን እንዲሰነጥቁትና እንዲጨንቁት አዘዘ አንጀቱ ሁሉ ወጥቶ ከምድር ላይ እስኪዘረገፍ ድረስ እንዲያደረጉበት ቅዱስ ጊዮርጊስ ከስቃይ ብዛት የተነሳ ነፍሱ ከስጋው ተለየች የቅዱስ ጊዮርጊስን ስጋውን በሙሉ በሳት አቃጠሉት እንደ አመድ ሆነ ከሃዲው ንጉስም የቅዱስ ጊዮርጊስን የተቃጠለውን የስጋውን አመድ አፍሰው በቀፎ አድርገው ይድራስ ወደሚባል ተራራ ወስደው ምእመናን ራሩን አመዱን እንኳ እንዳያገኙት በነፋስ እንዲያዘሩ ታዘዘ ደብረ ይድራስ ማለትም ምድረ በዳ ማለት ነው ወታደሮች የስጋውን አመድ በተራራው ነስን ተመለሱ ያን ጊዜም መብረቅ ነጐድጓድ ትልቅ ንውፅውፆታ ሆነ ምድርም ከመሰረቷ እስክትናወፅ ድረስ ከሰማይ ድምፅ ተሰማ ጭፍሮች ሶስት መራፍ ያህል በራቁ ጊዜ ጌታችን ኢየሱስ ክርስቶስ መላእክት እየዘመሩ ከበውት በብሩ ደመና ከሰማይ ወረደ በዚያችም ተራራ ላይ ተቀመጠ አራቱን የምድር ነፋሳትንም የቅዱስ ጊዮርጊስን ስጋውን የስጋውን ትቢያ እንዲሰበስቡ አዘዛቸው ጌታችን ኢየሱስ ክርስቶስ አለሙን በፈጠረበት በአምላካዊ ቃሉ የኔ ሆይ የመረጥኩ ወዳጄ ጊዮርጊስ ከሞት ተነስ አትፍራ እኔ ያዝዥሃለሁና ሲል ሀያሉን ሰማት ቅዱስ ጊዮርጊስን ጠራው ያን ጊዜ ልዑል ንዑድ ጊዮርጊስ ከጫጉላ ቤት እንደሚወጣ ሙሽራ ምንም ህማም ሳይኖርበት ተነሳ መድኃኒታችንም ባረከው አትፍራ ይህንን ከሃዲ ንጉስም እስክታሳፍረው ድረስ እኔ ያጸናሃለሁ እንግዲህስ ወዲህ አምላኩ ከእጃችን ሊያድነው አልቻለም እንዳይሉ እነዚህን ከሃዲያን ነገስታትና የረከሱ ጣዖቶቻቸውን ታሳፍራቸው ዘንድ ተነሳና ወደ ሀገር ውጣ ሰላሜ ለዘላለም ካንተ ጋር ይሆን አለው ጌታችን ኢየሱስ ክርስቶስ ይህን ተናግሮ ሳመው በፍጹም ምስጋና። ወደ ሰማይ አረገ ብፁሕ ኃያል ጊዮርጊስ ግን ወደ ጭፍሮች እየሮጠ ወንድሞች የቆዩኝ ከእናንተ ጋር ሊሄድ እያለ ይጣራ ጀምር ጭፍሮችም ድል አድራጊውን የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን እየሮጠ ሲከተላቸው ባዩት ጊዜ ቆሙለት በደረሰም ጊዜ አሁን ስጋህን አቃጥለን በከበሩ አድርገን ወደ ተራራ አውተንህ ለነፋስ ሰተናህ አልነበረምን አንተ ከየት መጣህ ብሎ ጠየቁት ቅዱስ ጊዮርጊስም ፈገግ ብሎ እናንተም ጥላችሁ ነበር አምላኬ ገና አስነሳኝ አላቸው ጭፍሮችም እርሱ መሆኑ ባወቁ ጊዜ ደነገጡ ስለ ቅዱስ ስሙ አመድ የሆኑትን በነፋስ የተበተኑትን ሰዎች አንስቶ እንደገና በሕይወት እንዲኖሩ ያደረገ ኢየሱስ ክርስቶስ ገናን አምላክ ነው እያሉ አደነቁ ከዚህ በኋላ ለቅዱስ ጊዮርጊስ ሰገዱና የእግዚአብሔር አገልጋይ ሆይ እንለምንሃለን ለሰውነታችን እራራልን የኢየሱስ ክርስቶስን ማዕተብ ስጠን አሉት ቅዱስ ጊዮርጊስም በፍጹም ልባቸው ጥላቸው እንዳመኑ ባየ ጊዜ የሆነ የውሃ ምንጫ ፈለቀ ከዚህ በኋላ ጸሎት አደረገ ወንጌላዊ ዮሐንስም መጥቶ ጭፍሮቹን አጠመቃቸው ቁጥራቸው አራት ነበረ ወንጌላዊም ቅዱስ ጊዮርጊስን ጭፍሮቹንም ባርኳቸው ተሰወረ ወታደሮችም ከቅዱስ ጊዮርጊስ ጋር ወደ ካሃዲያን ነገስታት ሄዱ ስማቸውም ህልቶን አግሎሲስ ሶሪስ አስፎሪስ ነበር ወደ ነገስታቱም መጥተው ካሃዲያን ነገስታት ወይ እፈሩ የስጋውን አመድ የዘራችሁት ጊዮርጊስ ይህ ነው ሰውን የሚወድ ቸሮ አምላካችን ኢየሱስ ክርስቶስ አስነሳው ስለዚህ እኛ ሁላችን በእርሱ እናምናለን ከእንግዲህ ወዲህ የአምላክ ወታደሮች ነን የጊዮርጊስን አምላክ እናምናለን ይህም ከሞት ያስነሳው ነው አሏቸው ነገስታቱም ቅዱስ ጊዮርጊስን ቆሞ ባዩት ጊዜ ተደነቁ የሚያደርጉበትን እስኪመክሩ ድረስም በእስር ቤት እንዲቆይ አዘዙ ዱዲያኖስም ከጭፍሮቹ ይህን ነገር በሰማ ጊዜ የቀሩትም ነገስታት በሰሙ ጊዜ ሆነ ቁጣ ተቆጡ ህልቶንን ቁልቁል እንዲሰቅሉት አግሎሲስን ሶሪስን አስኮሪስን ግን በተሳለ ሰይፍ ራሳቸው እንዲቆርጧቸው አዘዙ እንዲህ ገድላቸውን ፈጽመው ግንቦት አንድ ቀን በ9 ሰዓት የሰማትነታቸውን አኪል ተቀበሉ ተድላ ደስታ ወደሚያደርጉበትም ገነት ገቡ በረከታቸው ከአገልጋዮቸው ከህዝበ ክርስቲያኑ ከሁላችንም ከሀገራችን ከኢትዮጵያ ጋር ለዘላለሙ ይኖር አሜን ይቆየን አቤቱ አንተን መፍራትን በልቦናችን በጓም አምልኮትህንም በህሊናችን ጨምር ክብር ምስጋና ይሁን ለአብ ክብር ምስጋና ይሁን ለወልድ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሚን ማደረ ተዋህዶ